በኢትዮጵያ ጠንካራና አካታች ፋይናንስ ስርዓት ለመዘርጋት በሀገር በቀል ኢኮኖሚ ማሻሻያው በርካታ የፋይናንስ ዘርፍ ማሻሻያዎች በመድረግ ላይ ይገኛሉ። ከነዚህም ማሻሻያዎች መካከል ተደራሽነት ያላቸው አካታችና ዘላቂ የፋይናንስ ገበያዎችንና ስርዓቶችን ለማሳደግ የተቋቋመው ኢትዮጵያ ፋይናንስ ዘርፍ ልማት ማስፋፊያ ወይም ኤፍኤስዲ ኢትዮጵያ አንዱ ማሳያ ነው። የኢትዮጵያ ህዝብ በጣም በቀላሉ በጣም በተመቻቸ ሁኔታ የግብይት ስርዓትና የገንዘብ ማዘዋወር የማስቀመጥ ገንዘቡ ላይ አስቀምጦ ደግሞ ተገቢውን ጥቅም የማግኘት ያንን ደግሞ በሚያደርግ ጊዜ ያንን ገንዘብ ተሞ ሰብስቦ ሌላው ኢንቨስት በማድረግ ሎንግ ተርም ፕሮግራሞችን በሚያዝ ትልልቅ ኢኮኖሚ አውታሮችን መገንባት የሚችልበትን ሁኔታ ካቋቋመን የሥራ ዕድል እንፈጥራለን። የሥራ ዕድል በመፍጠር ብቻ ሳይሆን ከፍተኛ ቁጥር ያላቸው ኢትዮጵያውያን ሴቶች ወደ ኢኮኖሚክ ሲስተም ውስጥ እንዲገቡና ፕሮዳክቲቭ እንዲሆኑበትን ሁኔታ እናመቻቻለን ማለት ነው። ስለዚህ ከዚህ አንፃር የኛ ዓላማ እንደ ኤፍኤስዲ ኢትዮጵያ ከፖሊሲ ጀምሮ ፕራይቬት ሴክተሩንም ሲቪል ሶሳይቲንም በማማከር ስትራቴጂክ የሆኑ የፋይናንሻል ሲስተሞችን በማቀድና በመንደፍ ወደ መሬት የማውረድ ስራ ነው የምንሰራው ማለት ነው። በኤፍኤስዲ ኢትዮጵያ ስራ ማስጀመሪያ ስነ ስርዓት ላይ የተገኙት የገንዘብ ሚኒስትር አህመድ ሺዴ መንግስት በፋይናንስ ዘርፍ በርካታ ስራዎችን ያከናወነ እንደሚገኝ ገልጸዋል። Financial sector reform is one of the top reform priorities for the government of Ethiopia. መንግስታችን የማክሮ ኢኮኖሚውን አለመጣጣም ለማስተካከል በሀገር በቀል ኢኮኖሚ ማሻሻያ ከሚሰሩ ስራዎች የፋይናንስ ዘርፍ ማሻሻያው አንዱ ነው። የፋይናንስ ተደራሽነት ውስንነትና አካታችነት ላይ ያሉ ተግዳሮቶችን ለመፍታት ዘመናዊና ምቹ የፋይናንስ ስርዓት ለመዘርጋት እየተሰራም ይገኛል። ከነዚህ መካከል የካፒታል አዋጅ ማጽደቅ፣ የብሔራዊ ዲጂታል ክፍያ፣ የፋይናንስ አካታችነት ስትራቴጂና ሌሎችም ይጠቀሳሉ። የፋይናንስ ዘርፍ ልማት ማስፋፊያ ስራ መጀመርም ሌላኛው ማሳያና የዘርፉን ችግሮች በትብብር ለመፍታት እንደሚያግዝ እናምናለን። የኢትዮጵያ ብሔራዊ ባንክ ገዢ ዶክተር ይናገር ደሴ በበኩላቸው የኤፍኤስዲ መመስረት የፋይናንስ ስራ ዘርፉን ለማሳደግ ከፍተኛ አስተዋጽኦ ይኖረዋል። The establishment of ኤፍኤስዲ Ethiopia will enhance our partnership in building የፋይናንስ ዘርፍ ልማት ማስፋፊያ መሰረት የጋራ ትብብርና ለሰጽኖ የማይበገር የፋይናንስ ስርዓት ለመገንባት ያስችላል። ይህ ደግሞ የኢትዮጵያ ብሔራዊ ባንክና የመንግስት ተቀዳሚ የማሻሻያ የትኩረት አቅጣጫ ነው። ዋነኛ አላማው ደግሞ ለሰጽኖ የማይበገር የኢኮኖሚ ስርዓት በመገንባት ለሚሊዮኖች የስራ ዕድል መፍጠር ነው። ተወዳዳሪና ቀልጣፋ አገልግሎት ተደራሽ ማድረግም ነው። የኢትዮጵያ የፋይናንስ ዘርፍ ልማት ማስፋፊያ በመንግስትም ሆነ በግሉ ዘርፍ ላሉ የገበያ ባለድርሻዎች የቴክኒክ፣ የገንዘብ፣ የትስስር፣ የግንዛቤና ሌሎች ድጋፎችን የሚያደርግ የገበያ አስተባባሪ ለማጠቋም ነው።